ሄሎ፣ እንዴት ናችሁ? ብርሃን እባላለሁ። ዛሬ ደግሞ ስለ ፒኤችፒ ኦብጀክት ኦሪየንትድ ፕሮግራሚንግ ነው ማሳያችሁ። አብራችሁን ቆዩ። ከዚህ በፊት ኦብጀክት ኦሪየንትድ ፕሮግራሚንግ ፒኤችፒ ላይ በቀላሉ ብለን አንድ ቪዲዮ ሰርተን ነበር፣ ለላራቬል ቱቶሪያሎች መንደርደሪያ እንዲሆነን። አሁን ደግሞ እስቲ ትንሽ ሰፋ አድርገን እንየው። ፒኤችፒ ላይ ያው ኦብጀክት ኦሪየንትድ ፕሮግራሚንግ መጠቀም እንችላለን፣ አብዛኞቹ ፕሮግራሚንግ ላንጉጆች ላይ መጠቀም እንደምንችለው ማለት ነው። ኦብጀክት ኦሪየንትድ ላንጉጅ ሞር ወደ አንድ አይዲያ ወይ ወደ ሪል ወደ ሆነ አይዲያ የተጠቃለን የፕሮግራሚንግ ላንጉጅ ስታይል ነው። ኦብጀክት ኦሪየንትድ ስንል ቅድሚያ ያው ኦብጀክት ኦሪየንትድ ሊያስብሉት የሚችሉት ነገሮች ሁለት ናቸው፣ ክላስ እና ኦብጀክት ናቸው። ክላስ እና ኦብጀክት የማይነጣጠሉ ነገሮች ናቸው። ማንኛውም ነገር የምናስበውን ነገር ሁላ ልንሰራባቸው የምንችላቸው ነገሮች ናቸው። ክላስ ስንል አንድ ልንሰራ ያሰብነው አይዲያ ነው። ለምሳሌ አንድ የሰው ልጅ የሚባል አንድ አይዲያ አለ ማለት ሁሉም ጠቅለል አድርገን ስናስበው፣ ከዛን አንድ አበበ የሚባል ደግሞ ሰው አንድ ከሰው ልጆች ውስጥ አንድ ፓርት ነው። ለምሳሌ ሁሉም ሰዎች የሚለዩበት ነገር አለ። እሱን ሁሉ የሚያሟላ አንድ ሰው ኦብጀክት ነው ማለት ነው። በምሳሌ እኔው እንዲገባል። ክላስ ለመፍጠር መጀመሪያ ክላስ ብለን እንጽፋለን። ከዛ የክላስ ኔማችንን ነው የምንጽፈው። ለምሳሌ ፐርሰን እንበለው የክላስ ኔማችንና እችን ቅንፍ እንከፍታለን። እዚ አንድ ክላስ ክሬት አረግን ማለት ነው። ክላስ ውስጥ ሁለት ነገሮች ይኖሩናል፣ ፕሮፐርቲ እና ሜትድ። ፕሮፐርቲ ማለት ያው ቫሪያብል ማለት ነው። በቀላሉ አንድን ኦብጀክት ሊገልጽ የሚችል ቫሪያብል፣ ለምሳሌ ያን የሰው ልጅ እድሜ ያለው፣ ስም አለው፣ ሌላም መለያዎች አሉት። የፈለግነውን ያክል ፕሮፐርቲ ማዘጋጀት እንችላለን። ሌላው ሜትድ ነው። ሜትድ ደግሞ ማለት ፈንክሽኖች ናቸው። ለምሳሌ የሰው ልጅ ያወራል አይደል? ስለዚህ አውራ የሚል አንድ ፈንክሽን ነው። ልክ የሚያወራውን ነገር የምናዝበት አንድ ፈንክሽን፣ ወይም ደግሞ የፈለግነውን ነገር የሰው ልጅ ሊያደርገው የሚችለው ወይ ልናዘው ወይ ልንሰሙ ልንቀበለው የምንችለው ነገር ፈንክሽን ላይ መጠቀም እንችላለን ማለት ነው። እንደዚህ አድርገን ክላሳችንን ማዘጋጀት እንችላለን። ስለዚህ ክላሳችንን ከክሬት ካረግን ደግሞ ይህን ክላስ ለመጠቀም ምን ያስፈልገናል? ኦብጀክት ያስፈልገናል። ግዴታ እዚህ ክላስ ውስጥ ላይ ሆን ይችላል፣ ሌላ ክላስ ውስጥ ሆነን ወይም ብለን ባዶ ቦታ ላይ ሆነን። ለምሳሌ ሼዲ የሚባል ሰው ቢኖር ኩል ይሆናል ኒው እንልና ፐርሰን ነው ብለን ኢኒሻላይዝ እናደርጋለን። ስለዚህ ሼዲ ምን ሆነ ማለት ነው? አንድ የፐርሰን የሚባለው ክላስ ኦብጀክት ሆነልን ማለት ነው። ስለዚህ እንደዚህ ኦብጀክታችንን እናዘጋጃለን። ኦብጀክታችንን ደግሞ ያው ኤዲት ማድረግ መጠቀም ስለሚኖርብን መጠቀም የምንችለው እንዴት ነው? ለምሳሌ ሼዲ አንድ ኦብጀክት ነው ብለናል። የእሱ ኤጅ እኩል ይሆናል እንልና ኤጅ እንሰጠዋለን። የሼዲ ኔም ሜይቢ የሼዲ ኔም ደግሞ ሩት ሲስተም ሊሆን ይችላል። እዚህ ጋር የኔም ፕሮፐርቲ እና የኦብጀክቱ ኔም እንዳይጋጭባቸው፣ ኦብጀክቱ የፈለግነውን አድርገን ልንጠራው እንችላለን። ለምሳሌ ፐርሰን ዋን ሊሆን ይችላል። ያ ፐርሰን ዋን ማን እንደሆነ አይታወቅም፣ ጀስት ኦብጀክት ነው፣ አንድ ኦብጀክት ነው ለዛ ክላስ። የእሱ ኔም ግን ፕሮፐርቲው ነው። የዚህ ፐርሰን ኔም ሩት ሲስተም ነው ማለት ነው። በዚህ መልኩ ኦብጀክታችንን መጠቀም እንችላለን። ማሳየትም ስንፈልግ በተመሳሳይ መልኩ ኢኮ ብለን ለምሳሌ ፐርሰን ዋን ኔም ብንለው ምንም ያወጣልን ይመስላችኋል? እስቲ ትንሽ ሰከንድ ልስጣችሁ፣ ኮሜንት ላይ ጻፉልኝ። እሺ፣ የጻፋችሁ ይመስለኛል። እንደምታዩት ሩት ሲስተም የሚለው ወጥቶልናል። ስለዚህ በዚህ መልኩ ኦብጀክት እና ክላስ ክሬት እያደረግን መጠቀም እንችላለን ማለት ነው። የኦብጀክት ኦሪየንትድ ፕሮግራሚንግ ቤዚክ የሆነ ምሳሌ
እንደዚህ ነው። እስቲ አንድ ምሳሌ እንድገም መሰለኝ፣ ቀላል እንዲሆንል ይህንን ሁሉንም እናጥፍ። ለምሳሌ ክላሳችንን አሁን ደግሞ ምንም በለው ዶግ በለው። ዶግ ምን አለው? ፐብሊክ ሌግ። ሁሌ አራት እግር ነው ያለው። ስለዚህ እዚሁ ኢኒሻላይዝ ማድረግ እንችላለን እንትናችንን ፕሮፐርቲያችንን። ሌላ ፐብሊክ አንድ ሜትድ ክሬት እናርግ። ለምሳሌ ዲስፕሌይ እንበለው፣ ዲስፕሌይ እንበለው እና ኢኮ ዚስ። ዚስ ማለት የሚጠራው ኦብጀክት ነው። ቀድሞውን ፐርሰን ዋን ብለን ኔም ስንለው ክላስ ውስጥ ሆነ እንግዲህ መጠቀም እንችል ነው የምንለው። ዚስ ስንል ያ ፐርሰን ዋን ነው ማለት ነው። ዚስ ኢኮሊክስ እንደዚህ ብናደርገው ምን ያደርግልናል? አራት ነው የሚያወጣልን፣ ምክንያቱም ኦልሬዲ አራት እግር እንዳለው መጀመሪያውኑ ነግረኗል። ውጭ ሆነን እስቲ አንድ ኦብጀክት ክሬት እናርግ። ዶግ ዋን እኩል ይሆናል ኒው ዶግ። ዲ ዋን ዲስፕሌይ ብንለው ምን ያወጣልናል? አለን አራት የሚል ጽሁፍ ማውጣት አለብን። ስለዚህ አራት እግር አለው የሚል አወጣልን ማለት ነው። ከፕሮፐርቲያችን ተቀብሎ ዶግቱ ደግሞ ዲቱ እንበለው እኩል ይሆናል እሱም ኒው ዶግ። ይሄንንም ዶግ ቱ ሌግ ብንለው አራት ነው የሚያወጣልን። ነገር ግን እስቲ ዶግቱን ዶግቱ ሌግስ ሁለት ሆነ እንበለው፣ መኪና ገጨው እንበል፣ ከመኪና አደጋ ይሰውራል። ስለዚህ አሁን ዶግቱን ዲስፕሌይ ብንለው ምን ያወጣልናል? የነበረው አት ይሄኛውን እንኳን ለምን አራት አወጣ? እኩል ይሆናል ሁለት ብለናል። ዶግቱ ሌግስ እኩል ይሆናል ሁለት አል ነው። እዚህ ዲስፕሌይ ስናደርግ ዶክቱ ሁለት ነው መውጣት ያለበት። ኬት እንዳመጣው አራትን አላውቅም። ሜይ ቢ ስፔሊንግ ተሳስቼ ከነበር አራት ብሎ አውጥቶልኝ ነበር። አንዱ አራት ድጋሚ ወጣቸው ከላይ ነው። እስቲ እንደገባችሁ ተስፋ አደርጋለሁ። ስለ ክላስ እና ስለ ኦብጀክት ኦሪየንትድ ፕሮግራሚንግ በሌላ ቱቶሪያል እንቀጥላለን። ስለ ኮንስትራክተር፣ ዲስትራክተር፣ ክላስ ኢንሄሪታንስ የመሳሰሉትን ቀጥሎ ቪዲዮ ላይ ያሳያችኋለሁ። እንዳያመልጣችሁ የምትፈልጉ ሰዎች ሰብስክራይብ አድርጉ ቻናሉን፣ የደወል ምልክቷ ላይም ክሊክ አድርጉ። ሌላው ያው ይሄ ቪዲዮ ለእናንተ የሚጠቅም ከሆነ ላይክ አድርጉት። ለሌሎች እንዲጠቅም ከፈለጋችሁ ደግሞ ሼር በማድረግ ሌሎች የሶሻል ሚዲያዎች ላይም ሼር በማድረግ ሰዎች ጋር እንዲደርስ ማድረግ ትችላላችሁ። በዚህ መልኩ ሼር የምታደርጓቸው ሰዎች የሚጠቀማሉ፣ እንዲሁም እኛ ራሱ እንጠቀማለን። በሌላ ቪዲዮ እንገናኛለን። ቻው።